ቢሾፍቱ ከተማ ላይ ተወልደው አድገው ቢሾፍቱ ከተማን ከብዙ ዓመታት በኋላ ተመልሰው ያዩት ተመልሰው የመጡ ብዙ ጀግኖች ወንድሞቻችን እዚህ ስታሉ እናት መስሪያ ቤታቸው አየር ኃይልን በመወከል ዛሬ እዚህ ቦታ ላይ ተገኝተዋል። በጣም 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 የሚያስደስት ነገር ነው። እጅግ በጣም እናከብራቸዋለን። አንድ ጊዜ ባክ አድርጉላቸው። እነሆ ትንሣኤ ይሆናል። የሞት ፍርደኞች ታሪክ መቃብር ፈንቅሎ ወጣ። የገድሉ ባለቤት አገር አቋርጦ ሲመጣ የጀግኖች ሁሉ ማህፀን ሀረር ሜዳ ደብረ ዘይት ቢሾፍቱ ለሶስት አስርት ዓመታት ድባቴ ውስጥ እንዳልነበረች ለልጆቿ የስደት የውድቀት የስቃይ ታሪክ ጣትት እንዳልከረመች እነሆ በትንሣኤ ዕለት ሊያቅፏት በመጡ ልጆቿ የጀግኖች መፍለቂያ መሆኗን በፍቅር አረጋገጠች። እናቶች በደስታ አምባ፣ ወጣቶች በሐሴት ሲቃ፣ አንጋፋዎች በእፎይታ፣ ሁሉም በተሰየው ወረቁ። ስለ እውነት የቆመን ፈጣሪ የግፉዓኑን ዋስ ጠበቃ በነፍሳቸው እያደነቁ ዜማዊ ኢትዮጵያ ኢትዮጵያ ሲባል ተኝተህም ከሆነ በልተነሳ ተራመድ ሆነ። ቀድሞም ጥንት እንደነበረ የአገር ክብር ገዘፈ፣ የጀግኖች ታሪክ ገነነ። እዚያውም ይግርም እንዲሉ የኢትዮጵያን ድንቅ የአየር ኃይል ታሪክ ለመግደል ሲያደላድሉ ያንን አስፈሪ የመከፋፈል ሀገር የማጥፋት ገደል አዲሱ የአየር ኃይል ትውልድ በእንቢታ ባለመቀበል እነሆ በጥበብ አድማስ ኢትዮጵያ የአየር ኃይሉንም እንዲህ በዜማ ዘመረ፣ ጀግኖቹን ያከበረ። I'm gonna go to the hospital.
እነሆ መጡ ተባለ። ደፈዋንም ወደ ቤታቸው፣ ቤት ያሉት ፈቶቻችንም ወደ ጥንቱ ማንነታቸው፣ ወደ ቀደመው የአየር ኃይል ታሪክ፣ ወደ ገዘፈው ክብራቸው፣ ወደዚያ የእውነት ሰንደቅ ደን ሕይወታቸውን ሳይሳሱ መስዋዕት ወደሆኑበት ወደዚያ የክብር ሰገነት፣ ወደዚያች የክብር ሀገር የትጥታቸው መሰረት መጡ የተባለለት እነሆ ትንግርቱ ታየ። ዳግም የአየር ኃይል ትንሣኤ ሆነ። ሞተ የተባለው ኃይል ያንን መቃብር ፈንቅሎ ዳግም እየገነነ የአብሮነት ፍቅር ነገሰ፣ ናፍቆትን ባንገሰሰ፣ ሐሴት ልክ እንደ ወንዝ ውሃ ባይን ሆኖ ፈሰሰ። ኢትዮጵያም ደስ ደስ እያላት እንዲህ በልጆቿ ነገሰች፣ እንዲህም ተዘመረላት። የተከበራችሁ ውድ ጀግኖቻችን፣ በውጭ ሀገር የምትኖሩ የተከበራችሁ ውድ ጀግኖቻችን፣ በሀገር ውስጥ የምትኖሩ የተከበራችሁ ውድ የቁርጥ ቀን ልጆች፣ በአሁኑ ሰዓት በጡረታ ላይ ያላችሁ የተከበራችሁ ውድ የእነኚህ ጀግኖች የእነኚህ የቁርጥ ቀን የኢትዮጵያ ልጆች የሆናችሁ ቤተሰቦች፣ የተከበራችሁ በዛሬው ዕለት እነኚህን ውድ ጀግኖቻችንን አይናችንን የሆኑትን የቁርጥ ቀን የኢትዮጵያ ልጆች ትላንትና ኢትዮጵያን ለማዳን ኢትዮጵያን ለማስከበር ሉዓላዊነቷን ከፍ ለማድረግ ሲዋደቁ የነበሩ በዛሬው ዕለት ወደ ሀገራቸው ለተመለሱትና ከጓደኞቻቸው ጋር ለመቀላቀል ከዛም ከፍ ባለ ደግሞ በችግር ጊዜ በህልውና ዘመቻ ላይ ባለንበት ሰዓት እኛን ለማየት ወደ እኛ ለመቀላቀል ለመጡት ጀግኖቻችንን ለመቀበል እዚህ ስታዲየም ለተገኛችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ያለው እናንተም ደግሞ ጥሪውን ተቀብላችሁ በመምጣታችሁ በጣም በጣም እናደንቃችኋለን፣ እንወዳችኋለን፣ እንዳምናችኋለን። በእናንተም ውጤት እንደምናገኝ እምነት አለን። ከንቲባው በቢሾፍቱ ውስጥ የተደበቁ አሉ፣ እነሱም ሁላችንን መጥተን መጠበቅ አለብን ያሉት በልብ ተይዞ ሁላችንን መጥተን መጠበቅ ያለብን ነገር ነው። መጥተን ከጠበቅን ነው የኢትዮጵያን ታሪኳን የጀግንነት ታሪኳን የሚያገን ታሪክ ልናይ የምንችለው ሁላችንን መጥተን የጠበቅን በሆን ነው።
ቀድሞውም ቢሆን ለአገሩ ባለውለትና ነፃነት በደልና ባጥንቱ አስከብሮና ቀጣዩ ትውልድ ሀገር እንዲኖረው የማይናቅ መስዋዕትነት እየከፈለ ከኖረው ከጀግናው የአየር ኃይል ሰራዊት አብራክ የወጡና የተወለዱ ይህም ሁሉ ውለታ ተረስቶ እንዲያውም ሀገርና ሕዝብ እንደበደሉ ተቆጥሮ ለችግርና ለእንግልት አልፎ ተርፎም ለእስርና ለስደት እንዲዳረጉ ከተፈረደባቸው በተለያዩ የውጭ ሀገራት የሚኖሩ የቀድሞ አብራሪዎች፣ ቴክኒሻኖችና ሌላም ባለሙያዎች አሁንም በሚፈለገው ግዳጅ ሁሉ ተሰልፈው እንደ ወትረው ለውድ ሀገራቸው ሊወድቁላት ቆርጠው መጥተዋል። ዛሬ ደግሞ ወድ ማዕረግን ባዩባት፣ ወልደው በሳሙባት፣ ከህዝቧ ጋር አብረው በፍቅር በኖሩባት፣ እንዲሁም አየር ኃይላችን በሚገኝባት ውቢቷ ቢሾፍቱ ከተማ መምጣታቸው ምክንያት በማድረግ እንኳን ለሀገራችሁና ለምድራችሁ አበቃችሁ በማለት በኢትዮጵያ አየር ኃይል ቬተራን አሶሲሽን ስም መልካም ምኞቴን አስተላልፋለሁ። ደብረዘይት ተወልደው አድገው አየር ኃይል ገቡ። በድሮ አጠራር ከክፍለ ሀገራት መጥተን አየር ኃይል ገብተን ጎርምሰን አድተን ጡረታ ያወጣንበት ቢሾፍቱ ከተማ በሆኑ ያው አብዛኞቻችን የቢሾፍቱ ነዋሪዎች ከሌላም ጋር ብንመጣ ከእድሜያችን ሶስት አራተኛውን እዚህ ኖረን ግማሾቻችን እዚህ ተቀብረን ህይወታችንን ያሳለፍነን በችግራችን ጊዜ በቀብራችን ጊዜ አስከሬን ተከትላችሁ የቀበራችሁን የቢሾፍቱ ነዋሪዎች ናቸው። ልጆቻችን እዚህ ተወልደው የቢሾፍቱ ከተማ ነዋሪ ምርታቸው እዚሁ ተቀብሮ የቢሾፍቱ ከተማ ነዋሪዎች ሆነዋል። የቢሾፍቱ ከተማ ነዋሪዎችንና የአየር ኃይል ቁርኝት ጊዜ የማይለውጠው ለብዙ ዘመን አንድ ላይ ተሳስሮ የኖረ ስለሆነ አየር ኃይል የቢሾፍቱን ነዋሪዎች እንደ ወንድሞቹ፣ እንደ እህቶቹ፣ እንደ አባቶቹ እያየ የኖረ ምንጊዜም ከትዝታው የማይወጣ ህይወት ያሳለፍንባት ከተማ ስለሆነች ቢሾፍቱ እና ህዝቦቹ ከእነሱ ጋር መቀላቀሉ ሊለካ የማይችል ይሄ ነው የማይባል ደስታ በመገናኘታችን ትልቅ ደስታ እንደተሰማን ብነግራችሁ በጣም ደስ ይለኛል። የተከበሩ የቢሾፍቱ ከተማ ከንቲባ ብርጋዴር ጀነራል ተጫነ መስፍን፣ እንዲሁም ሁልጊዜ እንደ አብይ ኮከብ አብረውን እንደ ምልክት የሚጓዙት ኮሎኔል ብርሃኑ ከበደ፣ መላው የቢሾፍቱ ከተማ ህዝብ እዚህ መካከል የምትገኙ ያሳደጋችሁኝ እናትና አባቶቼ፣ አብራችሁኝ ያደጋችሁ እህት ወንድሞቼ፣ ታላላቆቼ፣ እንዲሁም ዛሬ ጎልምሳችሁ ያየኋችሁ ታናናሾቼ፣ እንዲሁም ለመላው የኢትዮጵያ አየር ኃይል እንዲሁም አብረውን ያሉ የቀድሞ የመከላከያና የፖሊስ ሰራዊት አባላት፣ ክቡራትና ክቡራን፣ ዛሬ እዚህ ቆሜ
ለመናገር ከሚገባኝ በላይ እዚህ ተሰብስባችሁ ይህንን የመሰለ ደማቅ አቀባበል ከአስተማሪዎቼ፣ ከስራ ባልደረቦቼ፣ ከሁሉም የአየር ኃይል ሰራዊት ጋር ለዛሬ ቀን መብቃቴ እግዚአብሔርን ማመስገን ፈልጋለሁ። የዛሬ 18 እና 19 ዓመታት በፊት በመደል ልቤ ውስጥ ተሸክሜው በኖርኩት ሐዘን ሀገሬን ሳይሆን ዘረኛውን ስርዓት ለመታገል በኢትዮጵያ ሕዝብ ላይ በእያንዳንዱ ጎጆ ውስጥ የሚፈጽመውን በደል አውጥቼ ለመናገር ሀገር ጥዬ ብሄድም መመለስ መኖሩን ሁልጊዜ በውስጤ ቋጥሬ እኖር ነበር። ሁሌም ሶስት ነገሮች ልቤን እንደበሉት አሉ። እኔ አድራሻ መጥፋት ምክንያት ሕይወቷን የሰዋችው ጀግናዋ እናቴ፣ ሁለተኛ እንዲሁ እንደ እናቴ ሐዘን በሐዘን ልቧ እንደደማ እስከ ወዲያኛው ላሸለመችው ለጀግናው ዳንኤል በየነ እናት ወይዘሮ ገነት፣ እንዲሁም ሴራው ባልተገለጠ እንዲሁ እንደተሸፈነ በቅንነት ሀገሩን ሲያገለግል የነበረው ወንድሜ ጓደኛዬ እና የስራ ባልደረባዬ ሻለቃ ዳንኤል በየነ፣ እነዚህ ነገሮች ሁልጊዜ ውስጤ ተሸክሜ እኖራቸው እኖር ስለነበረ ዛሬ ግን አንድ ሀቅ ለመገንዘብ ችያለሁ። አንድ እናቴ ሚሊዮኖች እናት ጥላልኝ እንዳለፈች እንዲሁም አብረውኝ መከራ ሲያዩ ስቃይን ስቃይ አድርገው ሲኖሩ የነበሩ ያሳደጉኝ ጎረቤቶቼ፣ አብሮ አደግ እህቶቼ፣ ወንድሞቼ ሚሊዮን ሆነው ስለጠበቁኝ እግዚአብሔርን ደግሜ ደጋግሜ ማመስገን ነበር። ታላቅ ምስራች ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣
ለትውልድ እንዲተርፍ ያዝነው። ይሄ አየር ኃይላችንን ያደግንበትን ብዙ ነገር የተማርንበትና የሰራንበትን መስራ ቤት ስም ይዘን ነው ምንንቀሳቀሰው። ይሄ ታላቅ ስም ነው እና በርተተን ሁላችንም እንድንቀጥል ያስፈልጋል። እስካሁን የተሰራው እጅግ በጣም በጣም የሚያስመሰግን ነው። ብዙዎቻችሁ ጁኒየሮቻችን ናችሁ በእውነት ባስተሳሰብ ከኛ የተሻለ የበለጠ ስራ የሰራችሁ ናችሁ። በጣም አመራር በሙሉ ልትመሰገኑ ይገባልና በዚሁ ዋናው ያለፈው ብቻ ሳይሆን ወደፊት ምን እንስራ የሚለውን ጠንክረን እንድንቀጥል በርቱ እላለሁ። ላደረጋችሁ ስራ ሁሉ የምትመሰገኑ ናቸው። እግዚአብሔር ውለታችሁን ይክፈል፣ ማህበራችን ይጠንክር። በርቱ ላለው እንግዲህ አመሰግናለሁ። ይሄንን ነው ማለት። እኔ ተስፋዬ ነው የለመለመው። ከሁሉም በላይ ይሄ ቲም ብቻ ሳይሆን ሌሎች በዚህ ኤርፎርስ ዙሪያ ያሉም ሆኑ ስለ ኢትዮጵያ የሚቆረቆሩ ሰዎች ጆይን ቢያረጉ ይህንንም ዴቨሎፕ ለማድረግ የምንችልበት የወደፊት ስራ ቢሆን። ይሄ ቲም አንድ ነገር ጀምሯል። ይህን ማሳደግ ያስፈልጋል። ቫሊዩችንን ከፍ ያለ ነው። የኢትዮጵያ ሕዝብ ተረድቶናል። እኛም በተቻለ መጠን ሚሽናችንን በተወሰነ ደረጃ ፈጽመናል። ግን ገና ብዙ መስራት እንደሚጠበቅብን ሆፕ አለኝ። ሁላችሁም ይሄን ሆፕ እንዳላችሁ ነው የተገነዘብኩት። የቲሙ አባል ሆኜ በመሄዴም ደስ ብሎኛል። መጀመሪያ ከነበረን ስጋት ሁሉ ልክ ቦሌ ኤርፖርት ስንደርስ ያጋጠሙን ሰርፕራይዞች እጅግ በጣም ነገሮችን በተሻለ ነገር እንድናይ እድል ሰጥተውናል። አገርም ደስ እንዳላት፣ የቀድሞ አባሎቻችንም እንደተደሰቱ፣ እኛም ደስ እንዳለን። ግን ገና ብዙ መስራት እንዳለብን ያስቀመጣችሁት ነገር አለ። ቪዥናችንም እሱን ነው የሚያሳየው እና ታንክ ዩ ለማለት። ከዚህ ትሪፕ ጋር በተያያዘ አንዳንድ ወንድሞች ኔጌቲቭ የሆነ እንቅስቃሴ ሲያደርጉ አስተውያለሁ። እኔ የተረዳሁት ጥሩ ስራ ሰርተናል ማለት ነው። በዚህ ደረጃ ሰዎችን ውዝግብ ውስጥ ከከተተ መልካም ስራ ተሰርቷል። ድምፅ የሆነ ነገር ተፈጥሯል እና በዛ ነው መወስደው። አልቃወማቸውም። ሁሉም አስተያየቱን መስጠት ይገባል። ግን አንድም እንከን ያለው ስራ እንዳልተከናወነ ዓለም መስክሯል፣ አገርም አይቷል። ወቅቱ የነበርንበት ወቅት ይሄንበት ጊዜ በጣም ከባድ ጊዜ ነበር፣ እናስታውሳለን። ኢቭን የዚህ የኮቪድ በሽታ ያልነካው የለም ከመሃላችን። ብዙ ፈተናዎች አይተን ነው የመጣነው። ያንን ቻሌንጅ አይተናል። ከኛ ጋር ኮሎኔል ብርሃኑ በከፍተኛ ደረጃ ታመው ነበር። በጣም ሆስፒታል እስከ መግባት በህይወት ላይ ሪስክ እስከ መውሰድ ደርሰናል። ያንም ኮንሲደር መደረግ በአጠቃላይ ግን ይሄ ጉዞችን ለግል ስብዕና ወይም የግል እንትን ለማድረግ አይደለም፣ እንዳየራ መሄድ ነው። ማንም ሰው ቢቃወምም እኛን ከመቃወም ከዛ በላይ ያባረራቸውን ያጎሳቆለንን ክፍል ከሀገራችንም ከስራችንም ያፈናቀለን ትልቅ ጠላት እያለ በጎን ለጎን እርስ በርስ እኛን እንትን ማለት ምኑን ፈርቶ ዳውላውን ነው የሚባለው። እና ለግል ያደረግነው ምንም አይነት እንቅስቃሴ የለም። እዚህ የተላከን የተነገረንን ነው ወይም ደግሞ እንድናደርግ ይዘን የሄድነው ሚሽን ለማሳካት ሞክረናል። አሁንም ሀገራችን ከኛ ብዙ እርዳታና የሀሳብም የሞራልም የገንዘብም ድጋፍ ያስፈልጋል። ከኮሎኔል አለማየሁ ሆሳዕና የቢዜድን ሀውልት ለማየት ሂደን
አንድ የተናገረው ነገር በጣም ደስ የሚለኝ እንደነው በዚህ በበዛብህ ሐውልት ውስጥ እኔ አለሁኝ። በበዛብህ ሐውልት ይሄ በዛብህ ሐውልት መቋቋም እዚህ ውስጥ እኔም አለሁበት የሚል ቃል ተናግሮ በጣም የሚያስደስት ነገር ነበር። በአጠቃላይ ግን እኔ ካሰብኩት በላይ ነው ደስ ያለኝ። አይ ሆፕ ከዚህ በተሻለ ተጠናክረን ከዚህ በተሻለ ሐሳብ ነው ከሐሳብ ነው እና የሚጀምር ጥሩ ሐሳቦችን ሰብስበን የተሻለ ሥራ ለመስራት የአየር ኃይል አዛዡ የፈለጋችሁትን ፕሮጀክት አጥንታችሁ እንሰራለን በሉ፣ እኔ እዚህ ግቢ ውስጥ ቦታ ሰጣችኋለሁ፣ ስሩ፣ ከፈለጋችሁ ሚዚየም ከፈለጋችሁት ስሩ፣ አጥኑና አቅርቡልኝ። እኛ ስንፈልግ የነበረው ዋናው ሚሽናችን ዋናው መሰባሰብ ዓላማችን አንዱ ይሄ ነበር እና ይኸው ሜዳው ተፈቅዷል። እንግዲህ ከዚህ በኋላ የእኛ ጉዳይ ይሆናል ማለት ነው። እንግዲህ እዛ ቦታ ላይ የከተማው ከንቲባም ተገኝተው ራት ጋብዘውን አብረውን አምሽተው ብዙ ያጫወቱን የነገሩን ነገር እንዳለ ሁላችሁም የምታውቁት ነው። ምናልባት እዚህ ውስጥ አዲስ ያልመጣችሁ ሰዎች እንድታውቁት ያህል ጥሩ ከንቲባ ነው ያሉ፣ ወጣት ናቸው። በዛ ላይ ለእናንተ ለአየር ኃይል አባላቶች ለጀግኖቻችን ጠቅላላ ጥሩ አመለካከት እንዳላቸው እዛው በምሽቱ አብረን ስንጫወት ያያችሁት ነገር ነው። ከዚህ በተረፈ ወደ ማን ነው የኮርኔል በዛብህ ጴጥሮስ ሐውልት ያለበት አገርም ስንሄድ ወጣቶች ናቸው የተቀበሉን ከክፍለ ከተማው እንትን የተረሳው የክፍለ ሀገሩ ርስቱ ይርዳ እዛ አግኝተውን ነው አይደለም እንደ ግብዣ የጋበዙ። በጣም የሚገርም ነው። እንደውም የምክር ቤት አባላቶቻቸው ጠቅላላ እናንተ ውጡ ተብሎ ነው እኛን ምሳ ከሳቸው ጋር እንድንበላ የተደራችሁት እንዳየሁት ከሆነ። ግን ከፍተኛ አቀባበል አድርገውልን ሌላ ትልቅ የምሽትም አድርገውልናል። እሳቸውም የሚመሰገኑ ናቸው። ሌሎችንም የአየር ኃይሉን አዛዥ እኔ እናንተ ከመግባታችሁ በፊት ሁለት ጊዜ ገብቻለሁ፣ ከእናንተ ጋር የገባው ሶስተኛ ነው። እንደዛ ሲፈነድቁና እናንተን አስተማሪዎች በጣም በጣም በሚደንቅ ሁኔታ ከእናንተ ጋር እንደዛ ሲተቃቀፉ ሳይ እንደ ሕፃን ነው የቦረቁት። እኔ በጣም ነው የገረመኝ። ከነ ሻለቃ ሰለሞን ከነ መቶ አለቃ ክንዴ ከካፕቴን ተሾመ ጋር እና ከሁላችሁም ጋር እንደዛ ሲሆኑ ወይኔ ለካ ሰው የሚፈልገውን ነገር ሲያገኝ ነው ለካ እንትን የሚያደርገው የሚያስብል ደረጃ ነው ያደረሰኝ። በዛ ላይ አይታችኋል እንግዲህ ትልልቆቹም ኮሎኔሎቹ ተደንቀዋል። በነዛ በወጣት ሲያስረዱን የነበሩትን ጥያቄ እንደ ጉድ እየተጠየቁ እንደ ጉድ የሚመልሱትን ትንታግ ወጣቶች ያየንበት ትርኢት ነው እና እኔ በእውነቱ ከእናንተ ጋር ሆኜ እንደገና ተጨማሪ አየር ኃይላችንን ለጉብኝት በመግባቴ እጅግ በጣም ተደስቻለሁ። አሁን አየር ኃይል በአሁን ሰዓት ያየነው ይህን አይነት ህብረትና ይህን አይነት ስራ የተደለዘን ታሪክ እንደገና እንዲጎመራ የተደረገበት ስራ ነው ብዬ ነው የምወስደው እኔ። እና ብዙ ጠመዝማዛ ነገሮች ታልፈዋል፣ ወጣ ወረዶቹ እንትን አድርገዋል። ታሪክን ለመሰረዝ የተሄደበት ብዙ ሁኔታ አለ። ብዙዎቻችንም በዚህ ኤሪያ ላይ ብዙ ጁኒየርም እንኳን ሆነን ጥረት የምናደርግ ሰዎች ነበር። በተለይ አሁን ደግሞ ትልልቆቹ በዚህ ሁኔታ ተቀላቅላችሁ ይህን የመሰለ ውብ ዝግጅት በመደረጉ የተሰማኝ ደስታ በጣም ከፍተኛ ነው። የተደረገውን ማንኛውንም እንትን በእኔም በቪዲዮ ሁሉንም ነገር እከታተል ስለነበረ እሱን አሁን መደጋገም አያስፈልግም። ስለዚህ በተለይ እንደ ዴሊጌት አገር ቤት ሄዳችሁ በግልም እንደ አየር ኃይልም ይህን ጥሩ ስራ የሰራችሁ ምስጋና ይገባችኋል ለማለት እወዳለሁ።
ሌላው ከዚህ አጠር አድርጌ ላነሳ የምፈልገው ደሊጌቱ ከሄደ በኋላ የተነሱ ትንሽ ጫጫታዎች መጠነኛ የሆኑ ጫጫታዎች ነበሩ። ይሄ ሁሉ ግዜ ስራ ሲሰራ የሚያጋጥም ነገር ነው። ሁንም በማየው እንትን የሚያጋጥም ነገር ነው። ዋናው ነገር መሰረታዊ ሆነ አላማው ተሳክቷል ወይስ አልተሳካም ነው። በዚህ መስፈርት سنመለከት የተደረገው የተሰራው ስራ አመርቂ በመሆኑ ምንም ይሁን ምን ማንንም ምን ይበል በተለይ ሀገር ቤት ሄዳችሁ ወገኖቻችን በተለያየ የዓለም ክፍል ሆናችሁ እርዳታችሁን የሚለገሳችሁ የአየር ኃይል ቤተሰቦች ኩራት ሊሰማችሁ ይገባል። አሁን የሄድንበት ሚሽን በራሱ አበረታች ሞራል የሚቀሰቅስ እንጂ የመጨረሻ ግብ ግን አይደለም። ይሄን መገንዘብ ያስፈልጋል። ኢትዮጵያ ገና አደጋ ላይ ነች። አሁን ኢትዮጵያ ገና አደጋ ላይ ነች። በተለይም ምናልባት የሰሜኑን ክፍል የምንከታተል በስርዓቱ የምንከታተል ከሆነ በጣም ትልቅ የሆነ አጣብቂት ያለችበት እንዲሁም ደግሞ ሁላችንም በተቻለ መጠን ከዚህ ቀደም እንዳደረግነው የምንተባበርበትን መንገድ የምንፈጥርበትና ዩኒቲያችን ተጠናክሮ የሚሄድበትን መንገድ መሻት ያስፈልጋል። ምን ሜሪቱ ነው የሚታየው? ምን አረጋችሁ? ምን ኃይል ሄዳችሁ? ምናምን የሚለው እዛ ዲቴይሉ ሳይሆን ሐሳቡ በዛን ክሪቲካል በሆነ ጊዜ ላይ በሙሉ ሰው ውጣ የተባለ ነጩ ምናምን ፎሪነሩ ሁሉ ከሀገር ሲወጣ ወይም እንዲወጣ ተደርጎ በቃ ኢትዮጵያ በጣም ክሪቲካል እንትን ላይ እንደነበረች ለማሳየት ሲሞከር ወያኔ አዲስ አበባ ጫፍ ላይ ደርሻለሁ ሲል ያን ጊዜ ላይ በዛን ወቅት ጓደኞቻችን የኛ እዚህ ዓለም አቀፉ ህብረት አባላት የሆናችሁ ወንድሞች ተነስተታችሁ መሄዳችሁ that is what counts መሄዱ ከዛ በኋላ ምን አረጋችሁ እንዴት ሆነ ምናምን ባለው ዘ ዲቴልስ የመጀመሪያው ፋና ዋጊ መሆኑ ነበር። በቃ always ready and always ለሀገር እስከ ሞት ድረስ ልንሰዋ ዝግጁ ነን የሚለው መልእክት ማስተላለፍ በዛ ክሪቲካል ሞመንት ላይ በጣም ኢምፖርታንት ነበር። ለዛ ትልቅ ምስጋና ነው የሚገባችሁ። እናንተም ብቻ ሳይሆን ኤር ፎርሱን ውጫለውን በአጠቃላይም ደግሞ የቀድሞን አየር ኃይል አለን እንድንል ነገር ነው ያደረጋችሁትና በጣም ምስጋናው እንግዲህ ወደር የለው። እንደም የተነሱ አንዳንድ ሐሳቦች አሉ። የተወሰኑ ሰዎች ተነስተው ለማጥቆር የሚደረግ ነገር ሐሳባቸው በጣም ትንሽ ነው። ብቻ ኖሮ አንድ ከመሐከሉ የተፈጠረ ሰው እንደዛ ሲጎላ እንደዛ ሲጀግን አብሮ ነበር ማጀገን የነበረበት እንጂ እንት ማለት በጣም አናሳነ ነው። እዚህ ጋር ምንም ምንሳትም ያለበት ነገር አይመስለኝም። በጣም ተራ ነገር ነው። እና የሰራችሁት ስራ እናንተን የሚያስመሰግን እንጂ ወደ ተቃውሞ የሚያስመጣ አይደለም። በዚሁ መከጠን ያለብን እኔ ይሄንን የተቃውሞ ሰዎችን ራሳቸውን መልሶ የሚሰጣቸው እንደሚሆን ይገባኝ። ለወደፊቱ ሙሉ በሙሉ ከኢንተርናሽናሉ ጋራ በግሌ ስቲክ አድርጌ ለመቀጠል ዝግጁ እንደሆንኩ ልገልጽላችሁ ፈልጋለሁ። እንደዚሁ ቀደም የተቀሳቸዋቸው የአየር ኃይል አባላትም የዚህ አይነት ስሜት እና ፍላጎት እንዳላቸው አውቃለሁ። በእውነቱ የተደረገው ጉዞ ካሰብነው በላይ እንጂ ካሰብነው በታች አልነበረም። እኔ እንደው ቪዲዮን እከታተል ነበር። እኔ እንደው በእውነቱ እጅግ በጣም የቆራው በፊትም እቆራበታለሁ።
እዛን ሰዓት ደግሞ በእውነቱ እጅግ ከመጠን በላይ ኮርቻለሁ። አንዳንድ በቲቪ ላይ የሚደረጉ የነበሩ ኢንተርቪዎችንም አዳምጫለሁ። በአጠቃላይ በእውነቱ የሚያኮራ ነው። በእርግጥ አየር ኃይልን እኛን ወክለው አየር ኃይልን ወክለው የተሳተፉት ሰዎች በእውነቱ በጣም የኮረሁበት ነው። በዚህ አጋጣሚ ኮርኔል አለማየሁ አለ? ኮርኔል አለማየሁ አለ? አለ ወይ? አንተ ጸጉር የት ሄደ? ላግዜ ነው ወይ ያያለኔ? ይቅርታ። ኦኬ 45 46 ዓመት ካየሁት እና የሚገርም ነገር ነው። ታላቅ ነው። ተገናኘ አየሁ በጣም ነው ደስ ያለኝ። እደውላለሁ አገኝሃለሁ። ኦኬ እንግዲህ እኔ ማስተር ቴክኒሺያን ካሳርቀው ባላለው የዚህ ዓለም አቀፍ ህብረት ማህበር የኮሚቴ አባል ነኝ እና ዛሬ ይሄንን አላቅ የሆነ ኃይልንም የሚያኮራ አየር ኃይልንም በትልቅ ደረጃ ላይ እንዲያስቀምጥ የተሰራው ስራ በሪፖርት መልክ እንዲቀርብ መደረጉ ሁላችንንም ያኮራ ሁላችንንም አንገታችንን ደፍተን ከነበርንበት ቀና ብለን እንድንኖር ልጆቻችንም የሚያቁንም ሰዎች ሁሉ እጅግ በጣም በእኛ ማንነት የተደሰቱበትን ትልቅ ስራ ሰርታችሁ የተመለሳችሁ የኮሚቴው ግሩፖች ለመናገር የምፈልገው ነገር ሁሉ የተነገረ ስለሆነ ኮርተንባችኋል ነው። ሰይፈን ካቱ ባላለው ከአውሮፓ ነው ያለሁት። በመጀመሪያ አየር ኃይልን ቤተሰቦችን በማየት በጣም ደስ ብሎኛል። ከዛ ባሻገር የተሰራው ስራን በተደረገው አሁን ሪፖርት በኮሎኔል ክንፈን፣ ኮሎኔል አለማየሁም ተሽዬም ሁሉም የተለያዩ አባሎች በነገሩ መሰረት በጣም ደስ የሚል ስራ ነው። በአጋጣሚ እኔም በግል ጉዳይ አገር ቤት ነበርኩ። የተሰራውን ስራ በሚዲያም በግልም ተሽዬ ጋር ደግሞ በአጋጣሚ ተገናኝተን የተወሰነ ጊዜ አሳልፈናል እና ትልቅ ስራ አየር ኃይልን የሚመጥን ስራ ነው የተሰራው። የአየር ኃይልን ክብር ነው። አንዳንድ የሚወራ ነገር ካለ ጥሩ ነገር ሲሰራ የሚመጣ ነገር ነው እና ይሄ ነገር የሚጠበቅ ነው። ግዴ ለወደፊት ለሚደረገውም ነገር አብረን ተሳታፊ እንሆናለን። እግዚአብሔር ይስጣችሁ። በጣም ነው የማመሰግነው። በግሌ ካለው ሰዓት አኳያም ብዙም ነገር የምለውም የለ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አለኛ ለኢትዮጵያ ወጣለን አለኛ
ሳናይ አንተኛም ልጆችሽ ለባዳ ሀገር ሸንጋይ የናቁሽ ናቁ የጠሉሽ ራቁ ያከበረሽ ክበር ኢትዮጵያ የኛ ሀገር ግና ለወገን መከታ ተነሳተራመት ክንድና በርታ ለሀገር ብዝግና ለወገን መከታ እንበራ ሌሉያ ታላቅ ምስራት ከብዙ ስር ዘመን ኢትዮጵያ ተፈታች ኢትዮጵያችን ትቅደም ብለን እንገስግስ ለትውልድ እንዲተ